ላችን ገናድር ያደርጋል ዛር ካልገና ለምን ይዞራል ለራቱ ማቅዘጠረሳል ለውታ ያሸንፋል የተወደዳችሁ አድማጮች ከዚህ በፊት በወንጌል ዙሪያ ወንጌል ምንድን ነው በምል ክፍል አንድን ተመልክተን ነበር አሁን ደግሞ ዛሬ ጌታ ብረዳን የተዛባ ወይም ደግሞ መጽሐፍ ቅዱስ ልዩ ወንጌል ወይም ደግሞ የተሳሳተ ከወንጌል የወጣ አመለካከትና አስተሳሰብ ስብከት ምን እንደሆነ ከእግዚአብሔር ቃል አብረን እንመለከታለን አጭር ጸሎት እናደርጋለን ጌታ አምላካችን እናመሰግንሃለን ቃል ንድንማር ድል ስለሰጠህን በዚህ መንገድ ደግሞ ወደ እውነተኛው አገልግሎት ወደ እውነተኛው የወንጌል ስራ እንድንመለስ ልትመክረን በጎ ፈቃዴ ስለሆነ ስምህ የተባረከ ይሁን በቅርብ በርቀድ በሀገር ውስጥ ከሀገር ውጭ ለሚሰሙቱ ሁሉ ቃል ጸጋን ይሰጥ ዘንድ እግዚአብሔር ከዚህ ቃል የተነሳ በህይወታችን የምንራመደው የምንወስደው እርምጃ እንዲኖር ጌታ ሆይ በጌታ በኢየሱስ ክርስቶስ መንፈሰ እንዲረዳን እንጸልያለን ባሪህን እንድታግዘኝ ጌታ ሆይ ቃልህን መግለጥ በሚገባኝ ፍጥነት መግለጥ እንድችል መንፈስህ አብሮኝ ከሕዝቢህ ጌታ ሆይ ወደ ህዝብህ ልብ የሚደርስ ከህዝብህም ደግሞ እግዚአብሔር ሆይ ፍሬን እንዲወጣ የሚያደረግ መልእክት ማቅረብ እንድችል እንዲያግዘኝ ጸለይ ጊዜያችንን ተረከብ በጌታ በኢየሱስ ክርስቶስ ስም አሜን ትንሽ ለማስታወስ ያክል ባለፈው ሳምንት ይሄ የወንጌል ጉዳይ ቼል የምንለው ጉዳይ ሳይሆን እግዚአብሔር የሰጠን ዓላማችን በምድር ላይ የምንኖርበት እንደ ቤተ ክርስቲያን የተሰባሰብንበት መዋቅር የዘረጋንበት የምንሰጥበት የምንኖርበት ወንጌል የቤተ ክርስቲያን የመጀመሪያ አጀንዳ እንዲሆን የእግዚአብሔር ቃል በሚያስተምረን መሰረት በዚህ ጉዳይ መነጋገር በጣም ወሳኝ በተለይ በዚህ ወቅት ወሳኝ ስለሆነ ነው እንግዲህ ይህን ርስ የጀመርነውና በጌታ ፍቅር በጥሞና እንድትከታተሉኝ እጋብዛለሁኝ ዛሬ የምናየው ክፍል የሐዋርያው ጳውሎስ መልእክት ወደ ገላትያ ሰዎች ምራፍ አንድ ከቁጥር አንድ እስከ አስር ያለውን አብረ እናነባለን ቁጥር አንድ በኢየሱስ ክርስቶስ ከሙታን ባነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ከኔ ጋር ያሉት ወንድሞች ሁሉ ወደ ገላትያ አብያተ ክርስቲያናት ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኀጢአታችን ራሱን ሰጠ ለአብ ከዘላለም እስከ ዘላለም ክብር ይሁን አሜን በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ ይደነቃለሁ እርሱ ግን ሌላ ወንጌል አይደለም የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን አስቀድመን እንዳል እንዲሁ አሁን ሁለተኛ ላለው ከተቀበላችሁት የተለየውን ወንጌል ብሰብክላችሁ የተረገመ ይሆን ሰውን ወይ እግዚአብሔርን አሁን እሸሰኛለሁኔ ወይም ሰውን ደስ ላሰኝ ይፈልጋለሁን አሁን ሰውን ደስ ባሰኝ የክርስቶስ ባልያ ባልሆንኩም ይላል የእግዚአብሔር ቃል ጳውሎስ እንግዲህ ከተከላቸው ቤተ ክርስቲያናት አንዱ የገላትያ ቤተ በዚያም በዙሪያ ያሉ አብያተ ክርስቲያናት ናቸው ለእነዚህ አብያተ ክርስቲያናት ነው እንግዲህ በዚህ ከመግቢያም አንስቶ የወንጌልን ሀሳብ በወንጌል ሀሳብ ላይ ሌላ ተጨማሪና ከወንጌል ሀሳብ የወጣ ነገር እንዳይኖር ወደዚህ ልመልሳቸው ይህንን ደብዳቤ ይጽፍላቸዋል መቸም ጠላታችን የመጀመሪያው አጀንዳ ለእግዚአብሔር ህዝብ እግዚአብሔር የጠራቸውን ዋናውን የሚኖርለትን ዓላማ እንዲተው እሱን እንዲስቱ እሱን ለማስለቀቅ ነው ሚጥረው በብሉ ክዳን እንዳየነው እስራኤላውያንን እግዚአብሔር በአብርሃም አማካኝነት ከጠራ በኋላ ወደ ግብፅ ከወሰዳቸውና አራት በቶ ዓመት በባህርነት ከቆዩ በኋላ እግዚአብሔር ከዚያ ነፃ ሲያወጣቸው የእግዚአብሔር ሐሳብ እንዲያገለግሉኝ ህዝበን ልቀቅ ብሎ ከፈሬዮን ጋር ተእምራ አሳይቶ ፈሬዮንን አንበርክኮ እነዚህን ህዝብ ነፃ እንዳወጣቸው የእግዚአብሔር ቃል ይናገራል ይህንን ሲያደረግ እግዚአብሔር አጀንዳ ኖሮት ነው እንዲያገለግሉት በአሕዛብ መካከል ምሳሌ እንዲሆኑ ያ ብርሃን በነሱ መካከል የሚታየው ብርሃን በዙሪያ ላሉ አህዛብ ሁሉ ብርሃን እንዲሆን ለዚህ አጀንዳ ነበር የጠራቸው መጽሐፍ ቅዱስን በምንመለከትበት ጊዜ እኔ አምላክ የሆናቸዋለው እነርሱም ህዝብ ይሆኑኛል በምል በዚህ ምክንያት ነው እግዚአብሔር ይህንን እነዚህን የእስራኤል ህዝቦች ወደዚህ ዓላማ ወደ ራሱ ህዝብ የመሆን ሀሳብ የጠራቸው ነገር ግን የእስራኤላውያንን ጉዞ በምንመለከትበት ጊዜ በምድረ በዳ የተጠሩበትን አላማ ስስቶ እንመለከታለን ለምግብ ሲያግሮ ጥጃ ሰርተው ሲያመልኩ ከእግዚአብሔር ሀሳብ ሲወጡ በምድረ በዳ ብዙዎቹ ሲወድቁ እንመለከታለን የጠላት የመጀመሪያው አጀንዳ እግዚአብሔር የሰጠንን አላማ እንድንጥል እንድንስድ ከዚያም እንድንወጣ ነው እንግዲህ እግዚአብሔር ያሰበላቸውን ይሄ ብርሃን የመሆን የእግዚአብሔር ህዝብ የመሆንን ሐሳብ ከእስራኤላውን እጅ ልነጥቅ ጠላት ብዙ የታገለበትን ሁኔታ ከብሉ ኪዳን መመልከት እንችላለን በመጨረሻም እንደምናውቀው የእስራኤል ህዝብ እግዚአብሔርን ባለመታዘዝ እግዚአብሔር ብዙ ጊዜ ነቢያትን ላከ እነሱ እውነተኛ ነቢያትን ከመስማት ይልቅ ወደ ሐሰተኛ ነቢያት ራሳቸውን ወስደው እነሱን ይሰሙ ነበረ ጆሮቸውን ለሐሰተኛ ነቢያት ይሰጡ ስለነበረ እግዚአብሔር በመጨረሻ ወደ ምርኮ ሀገር እንደላካቸውና በምርኮ ሀገር ደግሞ በምርኮ ሀገርም እንኳን ቢሆነው እግዚአብሔር ሐሳቡን እንደፈጸመባቸው እንመለከታለን ይህንን ካየን በኋላ ወደ አዲስ ክዳን ስመጣ ደግሞ እግዚአብሔር ቤተክርስቲያን የጠራበት ቤተክርስቲያን ቤተክርስቲያን ሆና የክርስቶስ አካል ሆነ በምድር እንድትኖር ያደረገበት አላማ የወንጌል አጀንዳ እንደሆነ ሁላችንም የምናውቀው የማንስተው እውነት ነው እነዚህ የገላትያ ቤተክርስቲያን ምእመናን በዚያ ያሉ ቤተክርስቲያናት ብዞቹ ከአሕዛብ የመጡ ናቸውና የወንጌልን እውነት አውቀው ነፃ ወጥተው እግዚአብሔርን እያመሰገኑ በዚህ ነፃነታቸው ደስ ተሰኝተው ባሉበት አንዳንድ ከኢየሩሳሌምም ከተለያዩ ስፍራዎች አይሁድ መጡና አይ ይሄ በቂ አይደለም በክርስቶስ ኢየሱስ መዳናችሁ በቂ አይደለም መገረዝ አለባችሁ ይሄማ ካልተጨመረ መዳናችሁ ሙሉ አይሆንም ብለው አስተማሪቸው በዚህ ምክንያት እነዚህ ደስ ተሰኝተው እግዚአብሔርን ያመልኩ የነበሩ ቅዱሳን አዝም ተደረገባቸው የቀዘቀዙ የፈዘዙ ሆኑ ይህንን ምዕራፍ ሶስት ላይ የማታስተውሉ የገላትያ ሰዎች ሆይ በአይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ለእውነት እንዳትታዘዙ አዝም ያደረገባቸው ምንድን ነው ብሎ ጳውሎስ በጣም ወሳኝ ጥያቄ ይጠይቃል ይሄ ወንጌል የተቀበላችሁት ወንጌል በዚህ ወንጌል እንዳትጸኑ ወደፊት እንዳትቀጥሉ ሌሎች እንዳትመሰክሩ እናንተን ያፈዘ ያደነገዘ ነገር ምንድን ነው እያለ ይናገራቸዋል እነዚህ እነዚህ ሰዎች ከዚህ ከያዙት እውነት እንዲያ ላሉ ያደረጋቸው ይሄ የተዛባ የተሳሳተ ጳውሎስ ልዩ ትምህርት የምለው ትምህርት ነበረ በምዕራፍ አምስት ላይ ደግሞ በክርስቶስ ኢየሱስ ከተሰጣችሁ ነፃነት በነፃነት ልንኖር ክርስቶስ ነፃ ወጣን እንግዲህ ፀንታችሁ ቆሙ እንደገናም በባህርነት ቀንበር አትያዙ ይላቸዋል ይሄ በክርስቶስ ያገኙትን ነፃነት እንደገና ተመልሰው ወደ መገረዝ እንደገና ተመልሰው በስጋ ወደሚደረግ እግዚአብሔርን ለማስደሰት በሰው ከሰው በሚደረግ ነገር እንዲያዙ ይሄ ትምህርት አድርጓቸው ነበረ እነዚህ ሰዎች ደስ ጌታን ያመልኩ የነበሩ በዚህ በእግዚአብሔር ቃል ጸንተው ከእግዚአብሔር ጋር ያላቸውን ግንኙነት አጥብቀው ይጓዙ የነበሩ ክርስቲያኖች ማስተዋላቸው በዚህ በተነሳው ትምህርት ተወሰደና አሁን ወዳሉበት ጳውሎስ ወደሚጽፍላቸው ደረጃ ደርሰው ነበረ የዚህ ትምህርት ትልቁ ክፋት የዚህ አሁን ጳውሎስ ልዩ ትምህርት የምለው ትልቁ ክፋት ምንድን ነው እግዚአብሔር የሰጣቸው የዘላለም ህይወት እንደማይበቃ በስጋ መገረዝን ካልጨመሩ በስተቀር ምሉዋን እንዳይደሉ ጎደሎ እንደሆኑ የሚያሳይ ትምህርት ነበረ በክርስቶስ ኢየሱስ ተፈጸመ ተብሎ በመስቀል ላይ ያለቀውን የተጨረሰውን ስራ አልተጨረሰም ብሎ የምክድና ሌላ ተጨማሪ ነገር እንዲያደጉ የሚያስገድድ ነበር ከዚህ የተነሳ ነው በደንብ ህይወታቸው ይንቀሳቀስ የነበረው ቀዝቅዞ እንደገና ለካህንንም ማድረግ ነበረብን እያሉ ወደኋላ የተመለሱት ይህንን ብቻ አይደለም እግዚአብሔር በክርስቶስ ኢየሱስ ያደረገውን ስራ እንዲቀልባቸው ለካ በራሱ ሙሉ አይደለም ይሄ የተሰራልን ስራ ከዚህ በላይ ሌላ ነገር ያስፈልጋል እኛም ለካ መጨመር የሚያስፈልገን ነገር ነበር ለካ አላወቅንም ለዚህ መጨመር አለብን ብለው የአንድ አስበው እነሱ ደግሞ መጨመር እንዳለባቸው አስበው የደህንነትን ሥራ ክርስቶስ የሱስ ያደረገውን አሳንሰው እንዲያዩ ይሄ ትምህርት ያደርጋቸው ነበረ። ይሄ ብቻ አይደለም የቅደም ተከተል ችግር ፈጠረባቸው መጀመሪያ መምጣት ያለበት መጽሐፍ ቅዱስ እንደምል ጽድቁን ተመኙ እንደምል የእግዚአብሔር በክርስቶስ ኢየሱስ የሚገኘውን ጽድቅ እንዳይፈልጉ ነገር ግን መጀመሪያ በሲጋቸው መገረዝን ወደኋላ ተመልሰው ያንን እንዲያስቀድሙ ከፈረሱ ይልቅ ጋሪውን እንዲያስቀድሙ ይሄ ትምህርት አድርጓቸው ነበረ ጳውሎስ ይህ በሆነ ጊዜ በጣም በቁጭት ነው ይህንን ደብዳቤ የጻፈላቸው ሲጀምር ከላይ በኢየሱስ ክርስቶስ ከሙታንም ባነሳው በእግዚአብሔር የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ከእኔ ጋር ያሉት ወንድሞች ሁሉ ወደ ገላትያ ብያተ ክርስቲያናት ይህንን ደብዳቤ እንጽፍላቸዋለን ነገሩ በወንጌል እውነት ብቻ ላይ ሳይሆን በሱም አገልግሎት ላይ በሐዋርያነቱ ላይ ጥያቄ ተነስቶ ነበር እንግዲህ ይህንን ወንጌል እሱ ያቀርብ አይደለም ጳውሎስ እኮ ይህንን ወንጌል ሐዋርያ ስለአይደለ ነው ይሄ ያልተሟላ ወንጌል ነው ያቀረበ ብለው ይቀሱ የነበሩ ሰዎች ስለነበሩ እኔም እኮ ይሄ ጥሪ የተሰጠኝ ይህንን ከጌታ ነው የተቀበልኩት ባለፈው ሳምንት እንደተመለከት ነው በአንደኛ ቆሮንቶስ ራ ላይ እንደተመለከት ነው የተቀበልኩት ከጌታ ነው እንዳለ በዚህም ስፍራ ላይ እኔ እኮ የተቀበልኩት ይህንን እውነት ከጌታ ነው ይህንን እውነት ነው ለእናንተ ደግሞ አሳልፌ የሚሰጣችሁ ይላቸዋል ይህንን ካለ በኋላ በጣም ወሳኝ ነገር በተለይ ቁጥር አራት ላይ ክፉ ከሆነ ከአሁኑ አለም ያድነን ዘንድ እንደ አምላካችን እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ ስለዚህ እግዚአብሔር የተመሰገነ ይሁን ይላል በደስታ ነው እግዚአብሔርን የሚያመሰግነው የጎደለ ነገር የለውም ክቡ ከሆነው አለም ያድነን ዘንድ ክርስቶስ ኢየሱስ ራሱን ሰጥተው በመስቀል ላይ የጨረሰው ጉዳይ ነው የጎደለ ነገር የለም ስለዚህ እኔ ጌታን እናንተም ደግሞ ጌታን እንድታመሰግኑ እያለ ይጽፍላቸዋል እንግዲህ ከዚያ በኋላ ነው ወደ ዋናው ሀሳብ የገባው ገረመው ጳውሎስን ከተቀበላችሁት ከዚህ ወንገል ቁጥር ስድስት ላይ ስንመለከት በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዴት ፈጥናችሁ እንዳለፋችሁ ይደነቃለሁ ይሄ ወንጌል የክርስቶስ ጸጋ በነፃ የተሰጠን ጸጋ ደግሞ የተጠራንበት ከዚህ ጸጋ ከዚህ እውነት እንዴት ፈጥናችሁ ወደ ልዩ ወንጌል ማለትም ወንጌል ወዳልሆነ ግን ቅብ ወደሆነ ወንጌል እንዴት እንዳለፋችሁ እደነቃለሁ እያለ ይነግራቸዋል እንዴት ሆናችሁ ነው እግዚአብሔር ከሰጣችሁ በክርስቶስ ኢየሱስ ከተሰጣችሁ የዘላለም ህይወት ወደ ህግና ወደ ስርዓት ወደ ሰው ፈጠራ እንዴት ሆናችሁ ነው ያለፋችሁት እንዴት ሆናችሁ ነው ወደዚያ ከዚህ እውነት ወደዚህ እንዴት ሆናችሁ ነው የዘለላችሁት እያለ እየተደነቀ ለነሱ ይገርመኛል ምን ሆናችሁ ነው ይላቸዋል ወገኖቼ ይሄ ዘመን በጣም አሳሳቢ የሆነ ዘመን ነው የኢትዮጵያ ቤተክርስቲያን በደርግ ጊዜ በንጉሱም ጊዜ አብያተ ክርስቲያናት በመከራ ውስጥ ይሄንን ንጹሕ ወንጌል ዋጋ እየከፈሉ አንዳንዶቹ ተገርፈው በወይኒ ማቀው አንዳንዶቹ በተለያየ መከራ ውስጥ አልፈው ተገለው ይሄንን ንጹሕ ወንጌል ወደዚህ ወደ እኛ ወደ ልጆቻቸው ወደሚቀጥለው ትውልድ አስተላለፉ ነገር ግን አሁን እንደምናየው ይሄ ወንጌል በዚህ በነፃነት ዘመን በነፃነት ሰበብ ይሄ ወንጌል በተለያየ ነገር እየተቀላቀለ እየተቀየጠ እየተበረዘ ስለመጣ አሁን ያንን ወንጌል ለሰዎች በሚናደርስበት ጊዜ ሰዎች ወደ እውነተኛ ክርስቶስን ወደ ማወቅ ሳይሆን ወደ ምድራዊ ነገር አይናቸው እያማተረ ከእግዚአብሔር ሐሳብ እየወጡ በምድሪቱ ላይ ተጽዕኖ ለመፍጠር አቅም እያነሳቸው ያለንበት ዘመን ላይ እንደርሰናል ስለዚህ ስለ ልዩ ወንጌል ደግሞ ስለተዛባ ወንጌል ወይም ደግሞ ስህተት ስለሆነ ወንጌል ጳውሎስ ስናገር እንደዚህ ይላል ይገርማቸኋል ይሄ ራሱ ፈጽሞ ወንጌል አደለም ይላቸዋል ወንጌል ማለት በክርስቶስ ኢየሱስ የተፈጸመውን እኛም ደግሞ ክርስቶስን በማመን ያገኘነውን የዘላለም ህይወት የሚያውጅ በክርስቶስ የኃጢአት ስራየት ንስሐ እንደተደረገልን ያንን የሚያወሳ ነው ወንጌል ነገር ግን ይሄ ወንጌል አሁን ልዩ ወንጌል ደግሞ በህግና በስርዓት ላይ የተመሰረተው ይሄ ትምህርት ወንጌል አይደለም ይሄ ስርዓት ነው ይሄ የሰው ፈጠራ ነው ስለዚህ ወደዚህ እንዴት ፈጥናችሁ መጣችሁ ብሎ ጳውሎስ የገላትያ ሰዎችን ይገስጻቸዋል ዛሬም በምድራችን ወንጌል ያልሆነ ነገር ግን የሚመስል ቅብ የሆነ ውስጡ ወንጌል ያልሆነ በሰዎች ከንቱ ሀሳብ ከሰዎች ላይ በተለያየ መንገድ የሰዎችን ሀሳብ ተከታይ ለማፍራት ገንዘብ ለመሰብሰብ ወንጌል እየተበረዘ እየተሸቀጠ ያለበት ዘመን ስለሆነ ጥንቃቄ ቅዱሳን እንድታደረጉ ለዚህ ለማሳሰብን ጳውሎስም ተመሳሳይ ነገር ነበረ በዘመኑ የገጠመው ወገኖቼ ጌታ ኢየሱስን ወደ ጎን ያደረገ ማይከላዊ ያላደረገ ወንጌል አደለም ስለ ሰው ስለ ሰዎች እውቀትና ጥበብ ስለ ሰዎች ጸጋ የሚናገር ነገር ግን ክርስቶስን ማእከላዊ ያደረገ ያላደረገ ክርስቶስን መሰረት ያላደረገ የማዕዘር ራስ ያላደረገ ወንጌል ሁሉ እንደ እግዚአብሔር ቃል ወንጌል አደለም ወንጌል ካልተሰበከ ደግሞ የሰዎች የኀጢአት ፈውስ የለም ማለት ነው ስለዚህ ጳውሎስ ለነዚህ ለገላትያ ሰዎች ተጠንቀቁ ይሄኩ አሁን እየሰማችሁ እያደመጣችሁ እየተከተላችሁ ያላችሁት ወንጌል አደለም እያለ ይነግራቸዋል በዚህ ዘመንም ስለ ገንዘብ ስለ ምድራዊ ሀብት ስለ ፈውስ ስለ ፖለቲካ ስሜትን አነቃቂ የሆኑ ሀሳቦች እየቀረቡ ናቸው እነዚህ ወንጌል አይደሉም የእግዚአብሔር ህዝብ ትክክለኛ ወንጌል ክርስቶስ ላይ ያተኮረ እሱን ማይከል ያደረገ እሱ ነው ወንጌል የምንለው ሌላው ጳውሎስ ስለዚህ ስለ ልዩ ወንጌል ወይም ስለተዛባ ወንጌል ስናገር ምንላል ቁጥር ሰባት ላይ እርሱ ግን ሌላ ወንጌል አይደለም የሚያናውጣችሁ የክርስቶስ ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ ምንላል? ስጀምር ወንጌል አይደለም ስቀጥል ደግሞ ይሄ በሰው ወንጌልን አጣመው ለራሳቸው ጥቅም ምእመናንን ለማናወጥ ለማሸበር ከተሸበሩ ከመሰረታቸው ከተናወጡ ማዕበል እንደወሰደው እንደዚያ መሪ እንደሌለው መርከብ ስለሚሆኑ በዚያ ምክንያት እናንተን ለማናወጥ እናንተ ከተናወጣችሁ በኋላ ደግሞ በእናንተ ለማትረፍ የተደረገ የጥመት ስራ እንጂ ወንጌልን የማጣመም የመበረዝ ስራ እንጂ ይሄ ከሰማይ የመጣው ወንጌል አደለም ይላቸዋል ዛሬም በምድራችን የተለያየ በሰዎች ጥመት ምክንያት ሰዎች ሀብት ለማካበት ብለው ወንጌልን በተለያየ መንገድ አውርደው አሳንሰው አቅሙንና ጉልበቱን ትኩረቱን አንስተ ትኩረቱ በክርስቶስ ላይ እንዳይሆን ከዚያ አንስተው ወደ ተለያዩ ነገሮች ሲያደጉ እንመለከታለን የዘይትም የውሃም ሽያጭ ቢሆን የገስታውሱም ንግድ ቢሆን የጸጋ ገበያውም የደራው በዚህ ምክንያት በሰዎች ሰዎች በፈጠሩት ወንጌልን በሚያደበዝዝና በሚሸፍን መልኩ እየተደረገ ያለው በዚህም ምድር ዛሬ ቤተ ክርስቲያን ገና እንዳትወጣ ምእመናን ባሉበት ስፍራ ሁሉ ብርሃን እንዳይሆኑ ጨው እንዳይሆኑ በስራቸው እንዳይገለጡ እያደረገ ያለው ትክክለኛ ወንጌል እየተሰበከ ስላይደለ ነው ይህንን ወንጌል ብዙ የሚያጣምሙ ሰዎች ስላሉ ቤተ ክርስቲያንም ምእመናንም መጠንቀቅ አለባቸው ጳውሎስ ሌላው ስለዚህ ስለ ወንጌል ስናገር የሚለው ነገር ምንድን ነው ይሄ ልዩ ወንጌል የተዛባ የተሳሳተ ወንጌልን መስበክ ፍርድ ያመጣል በተለይ ቁጥር ስምንት ላይ ነገር ግን እኛ ብንሆን ወይም ከሰማይ መላእክት ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን አስቀድሜ እንዳልን አስቀድመን እንዳል እንዲሁ አሁን ሁለተኛ አላለሁ ከተቀበላችሁት የተለየ ማንም ብሰብክላችሁ የተረገመ ይሁን ይሄ ወንጌልን ማጣመም ወንጌል ያልሆነ ቅብ የሆነ የተጣመመ ወንጌል መስበክ ፍርድን ያመጣል እያለ ያስጠነቅቃቸዋል ጳውሎስ እኛ እንኳን ብንሆን መጀመሪያ መልካም ወንጌል ይሄ እውነተኛውን ወንጌል ሰብከን ከዚያ ዞር ብለን ደግሞ አይ ተቀይረናል አሁን ደግሞ ሌላ መጣን ብንል እኛ እንኳን ብንሆን የተረገምን እንሆናለን መላክ ቢሆኑ የሚደነቁ ታዋቂ ሰዎች ቢሆኑ በጣም የምንወዳቸው ሰዎች እንኳን ቢሆኑ ከዚህ ከሰመነው ወንጌል ሌላ ወንጌል የሚሰብክ የተረገመ ይሁን ብሎ ይናገራል ትዝለኛል እናቴ አታነብምና አንድ የቤተ ክርስቲያናቸው አገልጋይ ነበረ እና ወንጌል የሰበከላቸው መጋቢያቸው ነበረ እናቴ ይሁድ ይሁድ እዚ ህዳያ ወንጌል ነበር ቤተሰቦቼ ሁሉ በቤታችን የሚያነብ ሰው ስላልነበረ ወንጌል አይሰበክም መጽሐፍ ቅዱስ አይነበብም ነበረ ግን ያው ቸርች ሄደው ነው ወንጌል የሚሰሙት ቸርች ሄደው ነው የእግዚአብሔርን ቃል የሚሰሙትና ምን ሆነም። ሰባኪዋ አብዮት በመጣ ጊዜ በደርግ ስርዓት ዘመን ከጌታ ራቀና እናቴን መጥቶ እንደዚህ አላት እኛ ነበር የሰበክ ነው አንቺ ሰምተሽ እንጂ ያነበብሽው አደለም ነገር ግን ያነ የሰበክ ነው ልክ አልነበረም አሁን እኛ አብዮት የሚባል አድስ እንቅስቃሴ አዲስ ትምህርት ተቀብለናል ያንን የቀድመውን ትተናል አንቺም ተይ አሏት እናቴ ሳቀችና እኔ ወንጌልን አንድ ግ ስትናገር ሰምቻለሁ ሁለተኛ ስትዘላብድ ግን አልሰማህም እኔ ጌታን አውቀዋለሁ ወንጌል አንደ ሰምቻለሁ ሁለተኛ ማንም ቢናገር ላለመስማት ወስኛለሁ አላነበብኩም እንጂ አይኔ አንቢቦ ተምሬ መጽሐፍን መጽሐፍ ቅዱስን ራሴ አላነበኩ እንጂ ስነገር አንድ የሰማው እሱ የሚያድን ወንጌል ነው በህይወቴ ደግሞ አለው ከዚህ በኋላ አልሰማም ብላ እንዳለችው ትነግረን ነበር ወገኖቼ ጳውሎስ በዚህ ጠንካራን ምንም እንኳን በመልክቶቹ ለሰዎች የሚያዝን የሚራራ ለድካማቸው የእግዚአብሔርን ጸጋ የሚለምን እንኳን ቢሆን በወንጌል በመጣ ጉዳይ ይሄ ዋናውን ሀሳብ በሚነካ ጉዳይ ግን አካብዶ ነው የሚያየው ምን የተረገመ ይሁን ይላል ስለዚህ በዚህ ወንጌል የምንደራደርበት አደለም ይሄ ወንጌል እኛ ራሳችንን ሰተን በዚህ ወንጌል ለመኖር ራሳችን የምንሰጠው ነው ሳጠቃልል እንደው አንዳንዶቻችሁ ለምን አከረረ ጳውሎስ የተረገመ ይሁን ስል ለምን እንዲ ያከረረ ካላችሁ የተዛባ ወንጌል ወደ ተዛባ ክርስትና ይወስደናል የተዛባ ልዩ ወንጌል ለጌታ የማይጠቅም ወንጌል አይጠቅመንም አያድነንም ለዚህ ከንቱነትን ምድራዊነትን ልክ እንደ ሌሎች ኖረን እንድንሞት ስለሆነ በዚህ ወንጌል እንዳንደራደር ጳውሎስም በዚህ ጊዜ ይመክረናል ጌታ ኢየሱስ ይባርካችሁ ክፍል ሶስትን ሌላ ጊዜ አብረን ደግሞ እንመለከታለን በትሕትና በፊታችሁ ያቀረብኩትን የእግዚአብሔርን ሐሳብ ስለተከታተላችሁ ስላደመጣችሁ ጌታ ኢየሱስ ይባርካችሁ ጌታም ከእናንተ ጋር ይሆን